سمور دندان سكين يفك كدلدل جانين چلد ما وستو ودرحان دندن برالس يفك تباتو چاچن عبدا کم جانير يتن سكن ايو مقوان درسوا ايو تبرتن يوسوا ايو فسانه يدر سمچو ملكام زينا ملكام دشتا يتناقر بتنو يتناقر كنت فالكا ونوريوس تمنغشت بالسلطان نو لو تدرنو عالمم وتدرنو بسرهم نزوه تاتره چين يزاد يساو قد لأجزاوهر كما قزاته لعلى بلو عاكر زاوهرن هل لغزير اجسانوان زاوهرن هل لغزير مسكنوان ورزاوهر هل لغزير سبيا زاوهرن يتاززوان يبقى لهم فمريوس بيتشاسا هون بمس عاب كدوس بزو على بيوج على سلطانات ورق زيابير كربو زيابيرن تيكاو يسلطان بالبيه تانتن يا على بنت بالبيه تانتن قلبتن مايلن موقعتن نورتن مانتن بلو امنو زيابير الدجس عن بزوج ناتشو جن بعد دواباي بقلت زيابير ملس يملس ناتشو بكتوج ناتشو راتيو سنجل راس من سلم تنبالكتو نجيو سوت عقرن يالاتشو لو أباكه نجيت عمال لكي أباكه يتسك عيّة جناو يتسك عيّة نو أباكه يكربا نو ما رو نيم كازن عدمي نجينم كبس قلنا كبسو شكر لنا اللو تباكه وخالو عن قرب ممان سلطان دو دو እኔ መጥቼ አድነዋለሁ መጥቼ ፈውስልሃለሁ መጥቼ የልተው ሳሰበውን እፈታልሃለሁ አለ ማነው እንዲሚለ ማነው እግዚአብሔር እግዚአብሔር ኢየሱስ ክርስቶስ መጥቼ አለ እቤት መጥቼ እፈታልሃለሁ እቤት መጥቼ አስተካክልልሃለሁ እቤት መጥቼ ችግሮችን ሁሉ አስወግድልሃለሁ ሲራ እናንተ አሳችሁን አለሁና እዚህ መጣችኋል ቆማችኋል ጸልያችሁ ሰሞኑን አንተ ሁለት ሳምንት ስንጸልይ ነበር ምን ብላችሁ ጸልያችሁ ምን አደረግልን አላችሁ ከሞቴ ምን አላችሁ ሲንገሩ ምን እንዳላችሁ እሺ ደሞ ትልቅ ነገር ነው በእውነት ትልቅ ነገር ነው አንዳንድ ጊዜ ወደ ቤተ ክርስቲያን ተመጡና እንመጣና ልክ መጥተን ተሳልመን ለንጸልይ ስንል ከየት እንደምትጀምር ሁሉ ተፈጠርቻለሁ ተፈጠረ አንዳንድ ጊዜ ምንም አይደለም ምንም ብትናገሩ
ምንም ብትጸልዩ ምንም ብትጠይቁ እግዚአብሔር ይሰማል ወይስ አይሰማም? ይሰማል። እሚገርመው ግን በምንጠይቅበት ሰዓት ማይጠየቁ ነገሮችን ከጠየቀን ልክ ልጆቻችሁ ህፃናቱ ቤት ወደ ኋላ ከፊት ስትሄዱ ብዙ ነገር ይጠይቋችኋል አይጠይቁም? ይህ ግዘልኝ ይሏችኋል። ወገን ትገዝላችኋላችሁ? ለምን ትገዝላችሁ? ልጆቻችሁ አይደሉ? የሚያነጻቸውን የሚጠቅማቸውን ነው አይደል? የሚጠቅማቸው ለነሱ የሚሆነው ለምንም ብላችሁ በምን ታልፉታላችሁ? አንዳንድ ጊዜ መልስ የሌለው ጥያቄ ሁሉ ጠይቋቸዋል። እዚህ መሰለኝ አንድ ጊዜ የተናገርኩት መሰለኝ ምናልባት በጊዜ ልናገረው መሰለኝ አንድ ጊዜ ሩቅ ምስራቅ ሆኜ አንድ 4 ዓመት ህፃን እናቱን የጠየቃትን ጥያቄ ነግሬያችሁ ይሆን? እዚህ ላችኋል። እና የ4 ዓመት ህፃን ነው። ቤተክርስቲያን ሁል ጊዜ ይመጣል። ሁል ጊዜ ከህፃናት ክፍል ይማራል። እየተማረ ይመለሳል። እና አንድ ቀን እናቱን ታይደኛ ጥያቄ ጠየቃት። እንግዲህ ይህች ጥያቄ እናንተም ትመልሷት ይሆናል ካለ ትላለች። እናንተ ጎበዞች ናቸው እንግዲህ ጎበዞች ልትሆኑ ትችላላችሁ። እና ጥያቄው ምን መሰላችሁ? ማማ አላት። እሷ ኪችን ስትገባ ኪችን ይገባል። ያው ህፃን ታቅታላችሁ። ወደ መኝታ ቤት ሲሄድ መኝታ ቤት ይሄዳል። ሳሎን ስትመጣ ሳሎን ይሄዳል። ያው ህፃን እንደፈለገው ነው። ህፃን መሆን እኮ ጥሩ ነገር እኮ ነው። ከመህፃናት የሚለው ትልቅ ነገር ነው። እና ማማ አላት። አቤት። ያው በቋንቋው ነው በእንግሊዝኛ ነግራት። ማማ አላት። አቤት። አበኮሽ አላት። ምንድን ነው ወደዛ አታለችው? ያው እንደምታውቁት አብዛኞቻችሁ እንግሊዝ እናንተ ቋንቋችሁ ሆነ ቋንቋው ለልጆቻችሁ ከማበደር ይልቅ ከልጆቻችሁ የምትማሩ ትበዛላችሁ። ቋንቋ እውነቱ ነው የምነጋገር እና ፈሪዛ ታለችው። ሀበ ቆስ እሺ፣ ምንድን ነው ጥያቄው? Asa Abba told us that Jesus Christ is crucified on the cross. አዎ አለችው። ክርስቶስ በመስቀል ላይ ተሰቅሏል። እሱ በጣም ከብዶኛል ካለ በኋላ ግን እሱን ተይውና እሱን አባን ጠይቃለሁ ግን we always met Abba, and Abba has the cross, and he always blessed us. What is inside the cross? What is inside my cross? Madison, how can I jump out of that? Can keep doing that? Na, Abba, you are wrong. ሁሉ ጊዜ ይባርኩና ሁሉ እጃቸው ላይ መስቀል አለ። ግን መስቀል ላይ ምንድን ነው ያለው? እኛም እንሳለማለን፣ አንተ ትሳለማላችሁ፣ አራት ይሳለማሉ፣ ትልቁ ይሳለማል፣ ትንሹ ይሳለማል። ምንድን ነው እዚያ ውስጥ ያለው? ምን አለ? ግራ ገባት። በጣም ከባድ ነው። አይ እንግዲህ እንደዚህ አይነት ጥያቄ አይጠየቅም አለችው ይባላል። እኛ አድሚያችንን ሙሉ ቤተክርስቲያን እየመጣ እንጸልያለን፣ እንሳለማለን፣ እነዚህን ነገሮች ሁሉ እናውቃለን። መጽሐፍ ቅዱስም ደግሞ ሲነገር እንሰማለን። ግን እንዲህ አይነት ዞር ያለ ነገር ሲመጣ ያስፈራናል። አይ እንግዲህ ቆይ ሲነግ አለችው። አይደለም አሁን መልሱን እንፈልገዋል። አሁን ነው። አይ በቃ እንግዳው አባ ጋር ደውል ተባለ። ደወለ። ያው ተነጋገርንና ጠዋትን አቶ ሯልቡት መጣ። ከትምህርት ቤት እንደተመለሰ እሷ ለካ ሾፒንግ ኖሯታል እና ወደ ሾፒንግ መኪናውን ይዛ ስትሄድ ኖ ዩ ሚስ ዘ ወይ አላት።
As he told us, Jesus Christ is crucified on the cross. And Jesus is God and human, and divine and human. The divine blood of Jesus is shed over the cross, and the flesh of Jesus is broken on the cross. So, inside the cross, there is the power of the divine garden. Kazibale, Mirch Amrado. Malich Amrada Rezuj. The Christos, Christos, Merakotawi, Amlak, Sawihono, Amlak, Bemeskalai, the Zerklo, the move of soul, the Gaut of Orasa, Bezianai, Meskalai, and Vesta soul. Ya, ye meskalu, la yando, ya, Yxavir Hiden Ali. Arakus Moros Midinale. Meskalai, la chino. مسكال بيزا چنو مسكال مزنانيا چنو يالا بلن ناكرو لم ياملوت يكزيابير حايل نو لم ياملوكن مدنوال مونين نتنو مال استول بقى كدلل لقوچو يدبكنا يساوكورنا لحسانات يقلسل لاتو بقى كزي بلا منم يلا نكران بقى عقين تهوار سلزي اني منم مالا نكاكتا بهم مالكو كزي هم بوالا كنت أقول لك أن هذا المشروع الذي يحصل على المشروع لمن يحصل على المشروع الذي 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 يحصل على لكن أباتاچن ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ ብለን ነው የምንጸልየው አይደል ስምህ ይቀደስ ስምህ ተቀደሰ ይሁን ክብር ነው መንግስትህም ትምጣ መንግስቱ ትምጣ ስንል ምንድነው ነው ትልቁ ነገር ምንድነው ምን ይዘን እንደምትመጣው በጣም ያስፈራው ይሄ ነው መንግስቱ ስትመጣ እኮ በቃይ በቃናል በመድር መኖር መድርም ተጥፋት ነው አትኖ እንደነበረ ወደዚህ ወደዚህ ዓለሙ መንግስት እኔ ዳለም ነው ያኛለሁ ፍልቅ ያገሩ እና ብዙ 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 ትልልቅ ሰዎች ወደ እግዚአብሔር ጸልየው ወደ ቤቴና ቤቴ መጣለሁ ሲሉ ቤቴ ጣሪያ ለተገባ አይገባኝም አይገባኝም ከቤቴ ጣሪያ በታይ ልትገባ አትችልም ምክንያቱም በቤቴ በቤቴ የማጠፋው ብዙ ነው የማማበት የማሻው መጥፎ ነገር አረግበታለሁ አንተ ደግሞ
በእድሜ ባለጸጎች የሚገፉበት የሃይማኖት መሪዎች የሚገፉበት የሚናቁበት የራሳችሁን የሃይማኖት መሪ እኮ ነው ሌላውን ተው መች እናከብራለን መች እንከባበራለን እህት ከወንድም ወንድም ከእህት የማይከባበርበት አንዱ አንዱ ጠላት የሆነበት የሚያልፈው የሚደቀው የማያልፈውን የቀየርንበት ዘመን እኮ ነው ፈታኝ ነው ፈታኝ ነው የተደበላለቀ መንፈሳዊነት ስንባል ከመንፈሳዊነት ወጥተን ሌላ ቦታ ላይ እንገኛለን ከዚያ ስንገኝ ደግሞ መንፈሳዊ ቦታ ከኛ የበለጠ የለም እንላለን እንዲህ አይነት ነገር እኮ ነው የተጨበረበረ ዓለም ውስጥ እየኖርን ራሱ በራሱ እንዲጨበረበረ መተው ሲገባ እኛ ራሳችን ከርሱ የበለጠ አጭበርባሪ ሆነ እንገኛለን ይገርም ነው ከባድ ነው ህይወታችንን ማን ነው እየመራ ያለው የት ነው እየመራ ነው ያለ ነው ልጆቻችን ወደ ራሳችን ስንመለስ ቆርኔሌዎስ ችግር ገጥሞት ነበረ ያለቀሰው የጸለየው የአመራር ችግር ሲመራ ችግር ገጥሞታል የመኖር ችግር ገጥሞታል የአስተዳደር ችግር ገጠመው እነዚህ ሁሉ ይስተካከሉለት ዘንድ ጸለየ በዚህ ሰዓት ነው እነሆ ጸሎትህ ተሰማ ምጽዋትህም ደግሞ ታሰበ ተቀባይነት አገኘ አለው መልአኩ ጸሎታችንን እግዚአብሔር ይስማልን ምጽዋታችንን እርሱ ይቀበልልን እውነት ሳንመጸውት ቀርተን እኮ አይደለም ሳንጸልይም ቀርተን አይደለም ግን ምን ብለን ጸልየን ይሆን እንዴት ብለን ነው ጸመጽዋት የምንሰጠው ለምንድን ነው የተንጋደደው አልቃን ያለ ለምንድን ነው ቁስለቱ የበዛብን ለምንድን ነው ሞት የነገሰብን ለምንድን ነው መከፋፋቱና መጠላላቱ የበዛብን ለምን ይሆን ታዲያ በምን ምክንያት ነው በማን ኃጢአት ነው በማን ስህተት ነው በማን በደል ነው ሀገር የምትተራመሰው ህዝብ የሚገለባበጠው ቤተክርስቲያን የምትቃጠለው ካህናት የሚርታረዱት በማን በደል ይሆን ሳንጸልይ ቀርተን ይሆን ሳናለቅስ ቀርተን ይሆን ለቅሶም ይውሎናል ጸሎቱም ጠፍቶናል ግራ ገብቶናል ለምን ይሆን ማን እንደምንጠይቀው ራሳችን እንጠይቅ የት ነው ያለ ነው ምን እየሰራን ነው ላታቆመን ራሳችን አይተን እናቃለን ንስሐችን ከእውነት ነው ንስሐ ግባ ሲባል አንድ ሰው አረቆይ ይቻልደው ነው እንግዲህ ምን ልኮነ ንስሐ ግቢ ስንባል ቆይ ገና ነን የምንል መቼ ነው ለመቼ ይሆን ምን አልባ በእኛ በእናንተ ንስሐ መግባ በእኛ በእናንተ መመለስ በእኛ በእናንተ መጸጸት በእኛ በእናንተ መጸለይ በእኛ በእናንተ መስገድ በእኛ በእናንተ ዋነት በእኛ በእናንተ ዝማሬ ምን አልባት የታመመች ሀገራችን የታመመው ህዝባችን ይፈወስ እንደው ምን እናቃለን እስቲ እንመለስ እስቲ አንድ ሆነን እንመለስ አው አጋንን ተሰልጥኖ አንዱን ካንዱ ያጣላ በተነን አለያየን ዛሬ እኮ ባለትዳር ብዙ ፈርሷል ባል ከሚስት ሚስት ከባል ሃይማኖት ከዘር ይበልጥ ነበረ ሃይማኖት ከፖለቲካ ይበልጥ ነበረ የሚገርመው የፖለቲካን ስብራት ሃይማኖት ነው አይደል መጠገን ያለበት አሁን እኮ የሃይማኖተኞች እኮ ተሰብረው ወለተከኞች ተጠግናችሁ እየተባለን ያለን አሳዝን ያስለቅሳል ያሳዝናል በእንዲህ ያለነው ጸሎታችን እንደነዚያ ቅዱሳን እንዲሰማ ምጽዋታችን እንደነዚያ ቅዱሳን ተቀባይነት እንዳገኝ ከልብ ከእውነት እንመላለስ
በእምነት እንጓዝ ለልጆቻችን የምናወርሰው ነገር ቢኖር ገንዘብ ወይ ሌላ ነገር አይደለም ሃይማኖታችሁ ባህላችሁ ሀገራችሁ አንድነታችሁ ክርስትናችሁ ነው መሆን ያለበት አዎ አንደኛችን አንደኛችንን እንተሳሰብ የነዚያ የጀግኖቹ የነዚያ የቅዱሳኑ የነዚያ የአማኞቹ ልጆች ዛሬ እምነቱ ሁሉ ጠፍቶናል ጀግንነቱ ወድቋል እውነተኝነታችን ጠፍቶ በዓለም ውሸት ተጠልፈናል እግዚአብሔር ከመጠለፍ ያድነን እግዚአብሔር ይማረን አገራችንን ሰላማን ይመልስልን በህዝባችን መካከል ያለው መለያየት ያስወግድልን እግዚአብሔር ከአመጽ ከትርምስ ከመጥፎ ነገር እሱ ያድነን በብዙ እናለቅሳለን በብዙ እንናደዳለን በብዙ ቆስለናል በቃችሁ ይበለን አዎ ይበቃናል አሁንስ አልቻልነው እየከበደን መጥቷል እየከበደን መኖር ሳይሆን መሞት ይሻላል አዎ መኖር ሳይሆን ወደ እርሱ መሄድ የተሻለ ነው ዘመኑ እንዲህ አይነቱን ነገር ከማየት ያይሮላችንን ይባርከን ጸሎት ተሰማ መጽዋትህም ታሰበልህ ተብሏልና በዚህች ጾም ያደረግነው ጸሎት ያቀረብነው መባ እግዚአብሔር ይቀበልልን ስለኛ ስለደካሞቹ ሳይሆን በዚያ በበረሃ ወድቀው በየገዳማቱ የሚያለቅሱትን የእነሱን ጸሎት ይስማ የእነሱን ይስማ እነዚያ ቃል ኪዳን የተቀበሉት ጻድቁ አቡነ ተክለ ሃይማኖት አቡነ ዜና ማርቆስ አባ ጊዮርጊስ ዘጋስጫ ነይሩት አምላክ አባ ሳሙኤል ዘዋልድባ እነዚያ ቅዱሳን እነዚያ አባቶቻችን በእነሱ ቃል ኪዳን በእነሱ በረከት ነው ዛሬም የኖርነው ነገም በእነሱ በረከት ሰላማችን ይመለስልን ፍቅራችን አንድነታችን በድጋሜ ታይቶ በአንድነት ቆመን የአንድነት ዝማሬ የፍቅር ዝማሬ መንፈሳዊ ዝማሬ ለመዘመር ያውቃል ቃለ ሕይወት ያሰማልን አባታችንን እንግዲህ መጨመር ይሉ እንጂ ይገቡት አንድ ይቀራል አሜን እሳቸውን ደግሞ አብረው ያሰማል ብለውናል አብረው እጅ ለእጅ ተያይዘን የእሳቸውንም ቀሚስ ይዘን ቢሆን እንገባለን እግዚአብሔር ለዛ ብቆዎች አድርገን